ነው ኩራይ ልጅ ናት ጠይም ናት ታምራለች በጣም እንደው ከበል ይያሉ ነው መቀዝል ብለው ወዳናው እንዲከባው እንዴ እንትሪው እንደ ሰርገኛ እኔ ያን ጊዜ ደስ እንትለይ ዝነት ሁሉ ሰው ጋር ተግባቢ ናት ጣላም ለመጠጣ ስንሄድ እኛ ጋር ጣላ ሄደ ጣጣ ተመጣለች ምንም ጣጣ የለባት የእናቷን አስከሬን አስቀምጣኮ ዘፈን ይዘፈን ይሰማናት ነገ የምትቀር ከሆነ ነገ ያመኛል ትላለች ደስ ብለኝ ባሪ ትሬ ከተማ ያራዳ ልጅ ናት በቃ ወጥቶ ይቀበሉናል በጭብጨባ ዚና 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 በየአውራጃው ስትሄድ በየበረሃው ስትሄድ የእሷ ካሴት ነበር የሚሰማኝ ነበር ከአዲስ አበባ ወጥቶ የተቀረጸ ካሴት የዚነት ነው ምን ይሻላል ምን ይሻላል ሰዎች ምን ይሻላል አልሰማው ገን እንደ ከምበል ደፋ አይሆንም እንዳው ከምበል እንዳው ዘመም እንዳው ከምበል ነው ታዘበሬ ወጥሰም ይበነስ ከማ አገሬ ነቀነቀ ካሴት ሆነ እኛንም ያሰደደን እንጂ እንኳን እሷ ጥላውን እንደፍረህ እንደታጣል በጣም ማኛ በጥሬ ምን ሞኛ ምን ሞኛ አንተ ደገኛ አንተ ደገኛ ለችኝ እኮ ሰደበችኝ ሰውዬ ብስጭት ብሎ ይመጣል ምን ወንክላል ባካ እንደዚህ ነቱ የምትባል ሴትዮ መጣብን እዚህ ሳንጠግባት ያጣናት ልጅ ናትና ሁሌ ነው የምትቆጨኝ እሷ እግዚአብሔር ባጭር ስለቀጫት ምንም ማድረግ አትችልም ሰማትንሳ በደም አደረር ታረሰ መሬ